ሰላም ጤና ያስጥልን ክብራትና ክብራን አድማጮቻችን አሁን ይደረሰን ሰበር መረጃ አለ። ዓለም አቀፉ የሰዎች መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል በመቶዎች የሚቆጠሩ ንጹሃን ዜጎች በአሰቃቂ መንገድ መገደላቸውን ደርሼበታለሁ ብሎ ሲል መግለጫ አውጥቷል። ማይካድራ በመትባል ከተማ የቀን ሰራተኞች በስለት ተወክተውና በአሰቃቂ ሁኔታ ተገድለው መንገድ ላይ መጣላቸውን በቤተ ሙከራ ፎቶዎች አረጋግጫለው ብሎ ሲል አምነስቲ ኢንተርናሽናል በመግለጫው ተቀሷል። አምነስቲ ኢንተርናሽናል ንጹሃን ዜጎች በአሰቃቂ ሁኔታ ህይወታቸውን አጥተዋል ከማለት ውጪ በቁጥር የተደገፈ ዝርዝር መረጃ ከማውጣት ተቆጥቧል። አብዛኞቹ አስከሬኖች በማይካድራ ከተማ ከኢትዮጵያ ንግድ ባንክ አጠገብ ተቆልለው እንደሚገኙ አምነስቲ ኢንተርናሽናል ተናግሯል። ግድያው ከተፈጸመበት ቀን ቀጥሎ በከተማዋ በተለያዩ ቦታዎች ላይ ሬሳ ወዳድቀው ይታያል ብሎ ሲል አምነስቲ ኢንተርናሽናል ተናግሯል። ከጭፍጨፋው አመለጥን ያሉ ግለሰቦችና አነጋገር ያለው ያለው አምነስቲ ኢንተርናሽናል ግድያው በቢላዋና በቆንጨራ እንዲሁም በተለያዩ የስለት ነገሮች መፈጸሙን ለጥናት በቀጠርኩት ግለሰብ አረጋግጫለው ብሎ ሲል አምነስቲ ኢንተርናሽናል ገልጿል። ግድያው በምን መንገድና ለምን እንደተፈጸመ በአሁኑ ጊዜ ለማረጋገጥ ባይቻል በወያኔ ሀርነት ትግራይ የተፈጸመ መሆኑን አምነስቲ ኢንተርናሽናል የዓይን እማኞችን ዋቢ አድርጎ ገልጿል። ወያኔ ሀርነት ትግራይ ቲፒኤልኤፍ በቦታው ከደረሰበት የጦርነት ሽንፈት በኋላ የፈጸመው ጭፍጨፋ መሆኑን አምነስቲ ኢንተርናሽናል የዓይን እማኞቹን ዋቢ አድርጎ ገልጿል።